ዛሬ በሃሽታግ ሽቄ እንግዲህ በከተማችን ውስጥ ወጣ ያሉ የንግድ ስራዎች መካከል አንደኛው ልጅ ይቀርባለው። ይህ ስራ ጀመርኩት ያው በጣም እንሳ ፍቅር ስላለኝ ነው። ልጅ እስቲ አደገኛው ሻል ምን ያህል ከነዚህ መካከል አንደኛው ነው ስላለው ወደፊትም ሰፋ ያለ ስራ ልሰራ ነው ከነሱ ጋር በተያያዘ የምታስበው 8 ነው መጨረሻ ከዚህ አበ ይሄ ትርኩስ ዝርያው ይለያያል ያዋጣል በጣም አዋጭ ነው። ሃሽታግ ሽቄ ዘወትር እሁድ ከጧቱ 4 ሰዓት ተኩል በቃና